ችን በነሱ ፍርዳ መዝነው ለይተውና አውቀው የሰሩ ቢሆኑ ለህዝብ አሰብን ብለው ለማባበያ የተናገሩትን ቃል ባመዛዘነ ነበር። ይልቁንም ጭፍሮቻቸው የሆኑትን የክብር ዘበኞች ታማኙን የጦር ሰራዊት ከዳ ብሎ በመናገር አታለው ከመቀቤታቸው ከልጆቻቸውና ከመላ ቤተሰባቸው ለይተው ደህና የተቋቋመውን ጦር አበላሹ። አሁንት የሰራስ ሸሽቶ ለራሱ ለማምለጥ እንዴት ይጣጣራል? ለራሳቸው ምኞት የከዱ መሆናቸውን የሰሩት ስራ ገልጾታል። ጥማቸው በመላጨት ወይም በማሳደግ ወይም በሌላ ዘዴ ይለወጡ ይሆናል። እነሱን ይዞላ መጣታማኝ በእያንዳንዳቸው 10 ሺህ ብርና ልዩ ሽልማት ይሰጣዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም በኢትዮጵያ ዘመናዊ የመንግስት አስተዳደር ከተመሰረተበት ከ19ኛው ክፍለ ዘመን መገባደጃ ወዲህ ለረጅም ዓመታት ሀገሪቱን በመምራት ቀዳማዊ ኃይለ ሥላሴ ተወዳዳሪ የላቸውም። አጼ ኃይለ ሥላሴ ሀገሪቱን ለ44 ዓመታት ያህል በመምራታቸው በአፍሪካ ብቻ ሳይሆን በዓለም ደረጃም ቢሆን ለረጅም ጊዜያት ስልጣን ላይ ከቆዩት መሪዎች መካከል ይመደባሉ። ይህ የረጅም ዘመን አገዛዝ በዘመናዊ የኢትዮጵያ ታሪክ ላይ ጉልህ አሻራ ትቶ አልፏል። መስከረም 2 1967 ዓመተ ምህረት ህልውናው ያከተመለትን ይህ አገዛዝ በመቃወም የተለያዩ እንቅስቃሴዎች ተካሂደዋል። በአንድ በኩል የገበሬዎች አመጽ፣ በሌላ በኩል ደግሞ እነ ደጃዝማች በላይ ዘለቀ፣ ቢተወድር ነጋሽ በዛብህና ብላታ ታከለ ወልደሐዋርያትን የመሳሰሉ ግለሰቦች ስርዓቱን ሲፈታተኑት ቆይተዋል። ግን ከሁሉም በላይ ያጽዮን አስተዳደር ያስደነገጠውና ምናልባትም በአንዳንድ የታሪክ ምሁራን ዘንድ ለ1966ቱ ንቅናቄ መንገድ እንደከፈተ የሚነገርለት በሀገራችን የታሳስ ግርግር በመባል የሚታወቀው የ1953ቱ የመፈንቅለ መንግስት ሙከራ ነው። ሴራው በወቅቱ ገና ነጻነታቸውን በመቀዳጀት ላይ ከነበሩት የአፍሪካ ሀገሮች ሁኔታ ጋር ሲታይ ምናልባትም በተሳካ ሁኔታ ከተፈጸመው ከግብጽ ቀጥሎ የመጀመሪያው የአህጉሩ መፈንቅለ መንግስት ሙከራ ሊባል ይችላል። Two sides to every story ሚል የፈረንጆች ብሂል አለ። ለሁሉም ታሪክ ሁለት ገጽታ እንደማለት። የታሳሳያኑ ሙከራ ከንጉሱ ወገን ለቆሙት የክህደት፣ ለተቃዋሚዎች ደግሞ የጀግንነት ተግባር ሲባል ቆይቷል። ዛሬ ያ ድርጊት ከተፈጸመ 41 ዓመት በኋላ የዛ ሙከራ ጥንሳሽ የነበሩትን ብርጋዴር ጄኔራል መንግስቱና ግርማ ሜኖይን አውደሰብ ለመቃኘት ይሞክራል። ስለ ህይወት ታሪካቸውና ስለ ተግባራቸው የተጻፉ ማጣቀሻዎች ጥቂት ከመሆናቸው በላይ አሻሚነት ይስተዋልባቸዋል። በህይወት ታሪካቸው ላይ የሚያተኩረው ይህ የመጀመሪያ ክፍል ዝግጅት በአብዛኛው ግርማ ሜኖይን ይመለከታል። ለዚህ ዋነኛው ምክንያት ከታላቅ ወንድሙ ይልቅ እሱን የሚያውቁ በመገኘታቸው ነው። በዚህ ዝግጅት የወንድማማቾቹ ጓደኞች የነበሩ ግለሰቦች በመፈንቅለ መንግስት ሙከራው ወቅት እነሱን ድግፉ የተሰለፉና ተቃዋሚዎች የነበሩ፣ ከሙከራው መክሸፍ በኋላ የፍትህ ሚኒስተር በመሆን የፍርድ ሂደቱን የተከታተሉት፣ እንዲሁም በጉዳዩ ላይ ጥናት ያደረጉ የታሪክ ምሁርና ሌሎች ቅርበት ያላቸው ግለሰቦች የሚያውቁትን ያስረዱናል። በቅድሚያ የወንድማማቾቹን የህይወት ታሪክ እንመለከታለን። ብርጋዴር ጄኔራል መንግስቱ ነዋይ በአዲስ አበባ ከተማ ገዳም ሰፈር በሚባለው አካባቢ ነው 1908 ዓ.ም ተመረተ ከቤተ ክህነት አገልጋይ ቤተሰብ የተወለዱት። ግርማ ሜኖይና መንግስቱ ነዋይ ሁለቱም የዚህ የአራዳ ጊዮርጊስ አካባቢ ገዳም ሰፈር የሚባል ነዋሪዎች ናቸው። ምክንያቱም አባታቸው አለቃ ነዋይ የደብሩ አለቃ ስለነበሩ የመጀመሪያ ትምህርታቸውን ሁለቱም አሁን ፊደላቸውን የቆጠሩት እዚያ ነው።
ከዚያ በኋላ ጀነራል መንግስቱ ታላቅ በመሆናቸው በመጀመሪያ በተፈሪ መኮንን ትምህርት ቤት ገብተው የተማሩ ሳቸው ናቸው። የገነት ጦር ትምህርት ቤት ሲከፈት ወደዛ ከገቡት ተመልምለው ከገቡት አንዱ ጀነራል መንግስቱ ስለነበሩ በመቶ አለቃነት ማረክ ተመርቀው ወጡ። ለክሳቸው እንደወጡ የጣሊያን ጦር መሰለ ነበር ከሌሎች ጓደኞቻቸው ጋር በመሆን ወደ ማጫው ዘመቱ። ጣሊያን ድል ስታገኝ ድሉ ስታቀዳጅ ሻሽተው ነቀምት በመግባት ነቀምት ውስጥ የጥቁር አንበሳ ማህበር የሚባለውን ካቋቋሙት አንዱ ናቸው። ያን መንግስቱ ያው ሰሆንኩን ትምህርት ከዛን ሁለታ ካዴቱ ነው ሲግኖቹ አሰለጠናቸው እዛና ያው እንደሌላው ካዴቶች ሁሉ ጣልማበር በላይ ለመከላከል ተላኩ። አምሳይ ሳካቀበ ከዚያም ሞላድለው ያው ጅቡቲ ተሰደዱ። በስደትም ጅቡቲ ከቆዩ በኋላ ያው ያን ካውቱም ሲመጡ በሰላሳ ሁለት ዓመተ ምህረት ጅቡቲ የነበሩት መኮንኖች እነ ጀነራል ሙሉጌታ መኮንን፣ ለገሰ ወልደሃና፣ ዘውዴ ዘረፋ፣ ታምራት ዘገዬ፣ መንግስቱ ንዋይ እንዲህ እንዲህ ያሉት ወልደ ማርያም ኃይሌ እነዚህ ሁሉ እንግዲህ ያው የሁለታን ትምህርት ናቸው። እና ይምጡ ተባለ። ብዙዎቹ ያው ሄዱ ወደ ካርቱም። ያው ጋንን ተከትለው ያገለገሉ እዚህ መጡ። ከመጡ በኋላ ያው ከዘበኛ ውስጥ ጀነራል ሙሉጌታ ስር ሻምበል ሆነው የቆዩ ናቸው። በመስከረም 1949 ዓ.ም ኮሎኔል መንግስቱ የብርጋዴር ጄኔራልነት ማዕረግ ተሰጥቷቸው የክብር ዘበኛ ዋና አዛዥ ሆነው ተሾሙ። እዚሁ ቀንም እስከ ለተሞታቸው ታማኝ ወዳጃቸው የነበሩትና በመፈንቅለ መንግስት ሙከራው ተሳትፎ የተገደሉት የፖሊስ ሰራዊት አዛዥ ጽጌ ዲቡም የብርጋዴር ጄኔራልነትን ማዕረግ አግኝተዋል። መንግስቱ ንዋይ በሀገር ወዳድነታቸው የብዙዎችን ፍቅር ያተረፉ መኮንን እንደነበሩ በቅርብ የሚያውቋቸው ይናገራሉ። በዛን ወቅት የስልጣኔ ጭላንጭል ገና ፍካት በሚሰጥበት ዘመን ነው። ጀነራል መንግስቱ በጣም ተራማጅ ከሚባሉት መኮንኖች አንዱ ነበሩ። በእውነት እንደውም ግንባር ቀደሙ ናቸው ማለት እችላለሁ። እኔ በእኔ እይታ በእኔ አመለካከት አንደኛ የክብር ዘበኛን ሰራዊት ንቃተ ህሊና በዚህ በሚሊታሪ ሳይንስ ለማዳበር ከፍተኛ ጥረት ያደረጉ መሆናቸውን በደንብ አይቻለሁ። ተፈሪ መኮንን ተማሪ ቤት የተማሪ ቤት ጓደኛ የነበረ ከዛ በኋላ ፊታውራሪ ታፈሰ ሀብተ ሚካኤል ቤት አደግን፣ አብረን ነበርን። እሱ ደጃማች አምደ ቤት ነበረ አጎቱ፣ እኛ ጋር ይመጣ ነበር። መንግስቱ ነዋይ ይሳቸውን አንድ አምቶ አያውቅም። በእንትኑ ገርማሚ ነዋይ ነው ዋናው። መንግስቱም እሳቸውን ይጠላል፣ የታወቀ ነው። ለወገኑ ለህዝቡ በጣም ይራራና ብርጋዴር ጄኔራል መንግስቱ ንዋይ ትዳር ያዙት የመፈንቅለ መንግስት ሙከራ ከማድረጋቸው ሁለት ዓመት በፊት ገደማ የካቲት 9 1951 ዓ.ም ነበር። የጋብቻው ስነ ስርዓት በዕለተ ሰኞ ሲፈጸም ከሁለት ቀን ቀደም ብሎ አባታቸው አርፎ ነበር። ጄኔራልና ወንድማቸው ገርማሜ በአንድ ቀን ነው የተሞሸሩት። መንግስቱ የዛሬ ሁለት ዓመት ገደማ በሞት ከተለዩት ወይዘሮ ከፋይ ታፈረ፣ ወንድማቸው ደግሞ ከወይዘሮ አያሌ ዘውዴ ጋር በጋብቻ ተሳስረው ነበር። በአንድ ቀን ያገቡበት ምክንያት እንግዲህ ይገርማል። ደግሞ አባታቸው ሞቱ ልክ ያን ሰሞን አንድ ወር በፊት እንደዚህ ሞቱ አባታቸው። በጣም ነው እና አባታቸውን የሚወዱ ሰዎች ናቸው እነዚህ ሁለቱም። እና ቀደም ብሎ ሊያገቡ ለምን እንዳሰቡ አላውቅም። በሁለተኛ አንድ ላይ ፍቅራቸውን ለመግለጽ ይሆናል እውነቱ እንጂ ምንም እንትን ዘዴ ያለው ነገር አይደለም።
ሰርኩ ላይ ነበር ኳይቸቸዋለሁ አባቴው በሞቱ ቦሩ መሰለኝ እንደዚህ ትንሽ መጥፎን ተንደው ሰውም ላይ እንደው አባታቸው ሞተ እንደዚህ ሰርጉ ይሄን ያህል አልተጋነንም ግን ከቤተ መንግስት ብዙ ድግስ ተደርጎ ብዙ እንትን ተልኮለታል ድንኳኑም የቤተ መንግስት ድንኳን ነው የተተከለው እዚህ ክብር ዘበኛ አዛዡ ግቢ እና ብዙ ሰው ነበረ መንግስቱ ነዋይ በአሁኑ ወቅት በዩናይትድ ስቴትስ የሚኖሩ ነዋይና ገርማሜ የተባሉ ሁለት ልጆችን ወልደው ለመሳም ይታደሉም ገርማሜ ግን ይህ እድል አልገጠማቸውም ጄኔራሉ በሙያቸው የአባታቸው የአለቃ ነዋይን መንገድ ባይከተሉም በጣም ሃይማኖተኛ እንደነበሩ ይነገርላቸዋል ማርያምን የማርያምን ስዕል ከራስ ጋር አጣም ነበር ገርማሜ ነዋይ ተነስቶ ተራስጌው ይሄ ደካማ ያደርጋል ብሎ ሲያበቃ ቢያነሳ ሽጉጡን አውጥቶ በልመልስ አለው የማርያም ዕለት ነው የተሰቀለው መንግስቱ ነዋይ በወቅቱ እጅግ ታዋቂ የነበረው የክብር ዘበኛ የሙዚቃ ጓድን በማቋቋም ከፍተኛ አስተዋጽኦ ያበረከቱ ነበሩ ያለቃኗ ቤተሰብ ካፈራቸው ሁለት ወንድና ሁለት ሴት ልጆች መካከል 1916 ዓመተ ምህረት እዛው ገዳም ሰፈር ውስጥ የተወለደው ገርማሜ ነዋይ አንዱ ነው። ከታላቅ ወንድሙ በ8 ዓመት የሚያንሰው ገርማሜ ለስፖርት በተለይም ለእግር ኳስ ከፍተኛ ፍቅር ነበረው። ለትምህርቱም ቢሆን የተጋ ነበር። ገርማሜም እንደ ልክ እንደ ታላቅ ወንድሙ ከቄስ ትምህርት በኋላ የገባው ተፈሪ መኮንን ትምህርት ቤት ነው። ተፈሪ መኮንን እየተማረ ሳለ ከጠላት በኋላ መሆኑ ነው ሳለ የቀዳማዊ ስላሴ ሁለተኛ ደረጃ ትምህርት ቤት ሲከፈት ከ14 ጓደኞቹ ጋር ሆኖ ወደ እዚያ መጣ። እኛ ቀድመነው ገብተናል። ይሄ በ1935 መሆኑ ነው በኢትዮጵያ ዓመተ ምህረት። እዛ በነበረበት ጊዜ ገርማሜ ቁጥብ፣ አመለጫዋ፣ ረጋ ያለ ልጅ ነበር። በትምህርቱም በጣም ጎበዝ ነበር። ብዙም ጓደኞች የሉትም። ከሱ ጋር ከተፈሪ መኮንን የመጡ ዘመዶቹም የሆኑ እነ ገርማሜው እንዳፍራሽ፣ እናምዴው እንዳፍራሽ፣ እነ ሙልጌታ ስነ ጊዮርጊስ፣ እነ ምናሴ ኃይሌ ከሚባሉት ጋር እና እንዲሁም እኛ በልዩ ልዩ ክበብ የምንገናኘው ለምሳሌ የስነ ጽሁፍ ክበብ ነበረን፣ የዛ አባል ነው። የስፖርት ክበብ ነበረን፣ የዛ አባል ነው። እና ከኔ ጋር በጣም ቅርበት ነበረን። ምክንያቱም ተማሪ ቤታችን ያን ጊዜ የምንነበረው የተማሪዎች አስተዳደር የሚባል ነበር። ራሳችን በራሳችን ማስተዳደር እንማር፣ ለወደፊቱ ህይወታችን ማስተዳደር የምንችል ለራሳችን በራሳችን ማስተዳደር ነበር። እሱ የተማሪዎች ገዢ ስቱደንት ገቨርነር ይባላል፣ እኔ ፕሬፌክት ነበርኩ። ይገርምሃል፣ እናቱ ገና በልጅነቱ ነው የሞቱት። እንጂ አንድ ሁለት ዓመት እንደዚህ ሲሆኑ የሞቱት። እንግዲህ በአባት ቤት ነው ያደገው። አባቱ የተመቸ ሀብታም ነበሩ፣ አለቃ ነዋይ፣ ብዙ ቤቶች ነበሯቸው እዚያ አካባቢ እና በምቾት ነው ያደገው። ግን የነቃ ነው። አጭር ጎፈሬዋን አበጥበው ምን ብሎ እንዲያው እንዲህ ሲል እንግዲህ በደንብ ያወቅኩት እኔ በኢጣሊያን ጊዜ ነው። በኢጣሊያን ጊዜ ከ28 ወዲህ ማለት ነው። እንግዲህ 28 29 30 30 33 ያን ጊዜ የመንደር ልጆች ነን አብረን እዚያችም እዚያም እዚህም በየቦታው። እኔ ለምሳሌ እንግዲህ 13 14 ዓመት እሱ ደግሞ አንድ ሁለት ዓመት ሳይበልጠኝ አይቀርም ባይ ነኝ። እኔ ትንሽ ይገርምሃል እንትን ኮስታራ ነው። ኮስታራ የተፈጥሮ ኮስታራነት አለው። ቀልድም አያበዛም በህይወቱ። አተኩሮ የሚያስብ ሰው ነው። ያለ እድሜው የሚያስብ ሰው ይመስላል እውነቱ ስላየው።
በ1930ዎቹ መገባደጃ ግርማሜ ለከፍተኛ ትምህርት ወደ ዩናይትድ ስቴትስ ይላካል። በዚህ ወቅት ካራት ጓደኞቹ ጋር በመሆን ወደ ውጪ ለመሄድ ሲሸኝ ያለባበሱ ሁኔታ እንግዳ እንደነበር ዛሬ ድረስ ጓደኞቹ ያስታውሳሉ። ወደ ውጭ ሀገር ልዑል አልጋውራሽ ናቸው ይላኳቸው። እነኛን አምስቱን ጓደኞቹን ምለ ምናሴ ኃይለን፣ ግርማሜና አንዴው እንዳፍራሽን፣ ሙሉጌታ ስነጊዮርጊስንና እሱን እና ደግሞ ደበበ ሙላቱ ደበበ የሚባል ደግሞ ከዚህ ከአዲስ አበባ። ያን ጊዜ ሌሎች ሁሉ ሱፍ ለብሰው አለ አሰብ ኦኬ ቀብለው ነበር። እዚሁ ነው የሚሰፋው ፍትኑ ጨርቅ ይመጣና ሰፋ። እሱ ግን ምን እንዳሰፋ ታውቃለህ? ባና ባናውን ኮት እና ሱሪ አሰብቶ ለብሶ ነው ያለው። ግርማሜ በዩናይትድ ስቴትስ ቆይታው ከቀለም ትምህርቱ በተጨማሪ የኢትዮጵያ ተማሪዎች ማህበርን በማቋቋምና ባላፊነት በመምራትም ከፍተኛ አስተዋጽኦ አበርክቷል። እዛ ይከታተለው የነበረው ትምህርት ከቀድሞ ዝንባሌው ጋር የሚጣጣም ነበር። ነዋይ ነዋይ መጀመሪያ ዘመዴ ነው። ነገር ግን በደንብ ተዋወቅነው በትምህርት ቤት ነው። መጀመሪያ ተፈነኩን ትምህርት ቤት፣ ከዛም ኮተቤ፣ ከዛም ውጭ ሀገር በሄድንበት ጊዜ እሱ ዊስከንሰንም፣ ከዛ ኮሎምቢያ ዩኒቨርሲቲ ሲሄድ እኛ ቶሮንቶ እና ቫንኩቨር ዩኒቨርሲቲ ኦፍ ኮሎምቢያ ነበርኩ። በዛን ጊዜ ሁሉ እሱ እየመጣ ከሌሎች ጓደኞቹ ጋር ከነምናሴ ኃይሌ ጋር የመጡ ያውን ነበር። በትምህርት ስብሰባ የተማሪዎች ስብሰባ በተደረገበት ጊዜም እሱ በፕሬዚደንትነት ተመርጦ ያገለግል ነበር። መጀመሪያ ሄደው ዊስከንሰን ነው የመጀመሪያ ዲግሪውን ከዛ ላይ ያገኘው። ከዛ ኮሎምቢያ ዩኒቨርሲቲ ኒውዮርክ ነበር። ከዛ ኤምኤስውን አግኝቶ ተመልሶ እዚሁ ኢትዮጵያ ተመልሶ መጣ። የተማረው ህግ ነክ ነው። ነገር ግን ህግ ሳይሆን የፖለቲካል ሳይንስ ይመስለኛል የወሰደው። ይሄንን ማስትሬቱን የወሰደውም ያው በሶሻል ሳይንስ ስለሆነ አንድ እንትን ጽፏል ይባላል። እዚያን ያላገኘሁትም እንጂ ቲሲስ የጻፈው በማውማው ኬንያ እንጃ ሰምታችሁ እንደሆነ እነ ኬንያታ ከስልጣን ላይ ከመውጣታቸው በፊት ማውማው የነጻ አውጪ ድርጅት ነበረ ኬንያ ውስጥ እና ስለ እሱ ጽፏል። እሱ ያን ጊዜ እኔ እንደ በሙነቱ አንብቤ ማለት እሱ ግን ቲሲስ ጽፏል። በዚያ እኔ ስለ ኢትዮጵያ ታሪክ ምናምን ነው እንጂ ስለ ሌላ አፍሪካ ጉዳይ ብዙም አላውቅም። እሱ ግን በዚህ ቲሲስ ለመጽሐፍ ሪሰርች አድርጓል እና አየህ እንትኑ ነቅቷል፣ ይታየዋል። የመጀመሪያ ዲግሪውን ከዊስከንስን፣ የማስተሬት ዲግሪውን ደግሞ ከኒውዮርኩ የኮሎምቢያ ዩኒቨርሲቲ አግኝቷል። ለማስተርስ ዲግሪ ማሟ የጻፈው ዘ ኢምፓክት ኦፍ ዋይት ሴትልመንት ኢን ኬንያ ወይም የቅኝ ገዢዎች ፖሊሲ በኬንያውያን ላይ ያስከተለው ችግር የተባለ ባለ 114 ገጽ ጥናታዊ ጽሑፍ ነው። ግርማሜን ጥሩ አድርጌ ነው የማውቀው። ኮተቤ ቀዳናት ለሴት ትምህርት ቤት ተማሪ የነበረበት ጊዜ አውቃለሁ። አብረን ነበረን ላቸው ጊዜ አንድ አመት እዚያ ስለቆየሁኝ ወደ እንግሊዝ ሀገር ከመሄዴ በፊት። ከዚያም በኋላ አሜሪካን ሀገር ሄደ። አሜሪካን ሀገር ልዩ ልዩ ቦታ ዊስኮንሰን፣ የትም ብዙ ቦታ ተማረ። በመጨረሻም ኮሎምቢያ ዩኒቨርሲቲ ተማረ። ተምሮ እኛ ከተመለስን በኋላ ነው ቆይተው ነው የመጡት እነሱ። መጣ። ከመጣ በኋላ እንግዲህ ምን ምን ስራ ላይ እንደተሰማራ አላውቅም። ብቻ አንድ ቦታ እኔ ትዝ የሚለኝ የክቡር አበበ አረጋ የአገር ግዛት ሚኒስቴር ልዩ ጸሐፊ ሆኖ ሲሰራ ትዝ ይለኛል። እና በእውነት ግጥ ነው ስም ወጥቶለት በጣም ወደ ግራ ክንፍ ያዘነበለ ነው። ተቃዋሚ ነው። ስርዓቱን መንግስቱን ይዘልፋል እየተባለ ይነገርለት ነበር።
ገርማሜ ትምህርቱን እስከ ዶክትሬት ዲግሪ ድረስ ለመቀጠል አስቦ የነበረ ቢሆንም ወደ ሀገሩ እንዲመለስ በመጠራቱ ሐሳቡ ሊሳካ አልቻለም። በ1946 ዓመተ ምህረት አዲስ አበባ የተመለሰው ምሁር ስራ የጀመረው በአገር ግዛት ሚኒስቴር ነው። ገርማሜ ተነበረ አገር ግዛት ሚኒስቴር ገባ። የራስ አበበ ልዩ ጸሐፊ ነበረ። የራስ መስፍን ልዩ ጸሐፊ ነበረ። ከዚያ በኋላ ለናስር መንግስት ገለበጠ ካይሮ። የዚያን ጊዜ አንድ ደብዳቤ እንደ ዘዋሪ መጠየቂያ አይነት ነገር ነው ለሁሉም አገር ልከዋል፣ ለካይሮም ለግብጽ። እባካችሁ የመንግስታችሁን አቋምና ምንትስ እንዴት እንደሆነ ግለጹ የሚል ገርማሜ ፈርሞ ሄዶ ተገኘ። ይህን አንዱ ያልገባው እዚያ ይኸውና ናስር ያኔ መንግስት ገልብጠዋል ባርጉ በጣም ያስፈራል። እና ይህን ብሎ መጽሐፉ ምንድን ነው ተብሎ በኮሚቴ ተሰብስበው እዚያ አገር ግዛት ሚኒስቴር ያዩና ገርማሜን ልክ ነው ይሄ አደገኛ ለካይሮ ለመንግስት አቋማችሁ እንዴት ነው ንትሴ ነው ብሎ መጽሐፍ ያን ጊዜ ማንም ሰው ይተረጉመዋል ዝም ብሎ። በፍጹም ሀሳቡ የለም ይሄ መንግስት ለመገልበጥ ወይ ንትሴ ማለት አይደለም። የሌሎችም ሀገሮች አቋም እኮ ጠይቋል። እንዴት ነው አቋማችሁ የመንግስት አስተዳደራችሁና ለማጥናትና ለነራስ አበበ ለማቅረብ ሳቸው ደግሞ ለጃ ነው እንዲያቀርቡ ምናምን ነው ነገሩ። አላማ ገርማሜ ከአገር ግዛት በኋላ የተዛወረው ወደ ጡረታ ሚኒስቴር ነው። እዛም ብዙ ሳይቆይ የወላይታ አውራጃ አስተዳዳሪ ሆኖ ይሾማል። ምናልባትም ቀድሞ ከነበረባቸው መስሪያ ቤቶች ይልቅ ሀገሩን በደንብ ለማወቅና ህብረተሰቡንም በቅርብ ለማገልገል እድል ያገኘው ወላይታ ሳይሆን አይቀርም። ወላይታ ብዙ አልቆየም። ነገር ግን በዛ በነበረበት ጊዜ በጣም ፍሬያማ ስራ ሰራ። ምንም እንኳን ለራሱ በምቾት እና እንትን ባይኖረው ነገር ግን ፍሬያማ ውጤታማ ስራ አበረከትኩ ብሎ የሚያምነው በወላይታ ነው። እዛ በነበረበት ጊዜ ከንጉሠ ነገሥቱ ጋር በጣም ቅርብ ግንኙነት ነበር። የጠየቀው ነገር እምቢም ተብሎ አያውቅም። ብዙ ትምህርት ቤቶች አቋቋመ። ከልክ ያለፈ ትምህርት ቤት፣ በሺህ የሚቆጠሩ ተማሪዎች፣ የመንደር ትምህርት ቤቶች፣ መጽሐፍ እዚህ ከዩኤስኤድ ኳድ ሳይቀር ብዙ መማሪያ መጽሐፍ፣ ብላክቦርዶች፣ ቾኮች፣ እርሳስ፣ ደብተር፣ አንድ ነገር አልቀረም። ሁላችንም ስናገኝ እንድናዋጣ የተደረገ ብዙ ፍሬያማ ነገር ሰርቶ ነበረ። ነገር ግን ምክንያቱ አይታወቅም። ለነገሩ እንደ ሹመት ይመስለኛል ወደ ጅጅጋ ሲዛወር በጣም በዛን ጊዜ የኦጋዴን አስተዳደር ከፍተኛ ችግር ነበረ። ምናልባት ይህንንም ችግር ይቀርፋል ተብሎ ሊሆን ይችላል። አልተረፈ ይገባኝ አልቻለም። ገና ከትምህርት ቤት ጊዜው ጀምሮ በሚያደርጋቸው እንቅስቃሴዎች የአውራጃ አስተዳዳሪ በነበረበት ወቅት ከህብረተሰቡ ጋር በነበረው ቅርበት እንዲሁም አዘውትሮ በሚለብሰው ካኪ ኮትና ቀይ ከረባት ምክንያት በኮሚኒስትነት የሚፈረጁት ነበሩ። ኮሚኒስት የሚለው ቃል እንግዲህ በተራ አነጋገር አለ፣ ደግሞ ነገሩን ከማጤን ደግሞ የሚደረገ ነገር አለ። በተራ አነጋገር ምናልባት ለየት ያለ እኩልነት፣ ወደ ታች የመውረድ፣ ከህዝቡ ጋር መቀላቀል አይነት ስሜት የሚያሳይ ሁሉ ኮሚኒስት የሚባል ከሆነ በዛ መልክ ነው። ግን እኛ እንደምናውቀው ኮሚኒስት ያ ብቻ አይደለም። ከዛ አልፎ በአዲስ አይነት መልክ ስርዓት መገንባት የሚያስብ ነው። ያ ነገር በጽሁፎቹም ባደረጋቸውም ነገሮች የኮሚኒስት ባህሪ አላሳየም። ልብስ የሚለብሰው ሁልጊዜ ካኪ ነው። ሱፍ ልብስ አለው ማይንዴ ብቻ ግን እና አንድ ጊዜ ቀይን ክራባት ያዘወትራል። ስለዚህ ኮሚኒስት ነው የሚሉ ሰዎች አሉ። ገርማሜ ኮሚኒስት አይደለም፣ አልነበረም። እሱ የሀገራችን የስልጣኔ ሂደት እንዲፋጠን ከሚፈልጉት የመጀመሪያ ሰው ነው እንጂ ኮሚኒስት ኢትዮጵያን ኮሚኒስት ለማድረግ ነው የሚባለውን እኔ አልቀበልም። የሶሻሊስት መንፈስ ሊኖረው ይችላል። ነገር ግን ደግሞ መርሳት የለብንም አባቱ የቤተ ክህነት ሰው ነበሩ። ነገር ግን እሱ በደግነቱ እንደውም ለገንዘብ ግድ ስላልነበረው በዚህ ኮሚኒስት ይሉታል። ነገር ግን እኔ ኮሚኒስት ነው ብዬ አይደለም። ገርማሜ ከወላይታ በኋላ የጅጅጋ አስተዳዳሪ ሆኖ ተሾመ። የዝውውሩን ምክንያት አስመልክቶ የተለያዩ አስተያየቶች ቢኖሩም
ወላይታ ያፈራው ተወዳጅነት የቤተ መንግስት ሰዎችን በማስከፋቱ ነው የሚሉ ያመዝናሉ። የጂጂጋ አስተዳደርነት ግን የመጨረሻ ስራው ነበር። በጣም አስፈሪ ቦታ ነው ጂጂጋ በእኛ ጊዜ። ለምን እንግሊዞች እና ጣሊያኖች ሁለቱን ሶማሌ አንድ አድርገው ይሄንን የኛን ሶማሌ ግሬተር ሶማሌላንድ ወደሚለው ለመውሰድ ትልቅ የፖለቲካ ጨዋታ የሚጫወቱ ጂጂጋ ነው። ጂጂጋኛ ባለን አቅም ተሰልፈናል። ሻለቃ ጦር አለን ምን አለን እና ሰው መርጠን ነው ምን ሾመው። እንደጋጣሚ ገርማሜ ተሾማል። ይሄ የጸጥታ ሹም ነበረ የገርማሜ ጸጥታ ሹም። ስለዚህ ይሄ የገርማሜ ሁኔታ ሳይ ከሶማሌ ጋር አብሮ ሲጫወት አብሮ ሄዶ ሲያስተምር ተማሪ ቤት ሲከፍት በጥንጣሬ መልክ ነው የሚያየው። ይሄን ሁሉ ሪፖርት ያደርጋሉ እዚህ። ስለዚህ ገርማሜ ተተኩሮበታል ከመጀመሪያው አንስቶ። ጂጂጋ በሄደ ጊዜ እንደዚህ አልቀናውም ብዙ ችግር ነበረበት። ይሄም ሆኖ ብዙ ነገር ለመስራት ችሏል። አሁን ለምሳሌ በሀገሩ ላይ ብዙውን ጊዜ ከሶማሊያ ጋራ ከኬንያ ጋራ ያለው ከሶማሊያ ጋራ ያለው ግንኙነት ሲበልጥ ነበር። ነገር ግን እሱ ከሄደ በኋላ አንዳንድ እንደ የተወረሱ ኮንትራባንድ ከየቦታው የተወረሱትን እዛው ሱቅ አቋቁሞ እዛ ለነሱ እንዲደርስ አደረገ። በዚህ ላይ ደግሞ ከብት እየተገዛ መንግስት እየገዛ ወደ ውጪ ኤክስፖርት እንዲያደርግ ተደረገ። ይሄኛው ግን በጣም ኋላ ቀር ስለነበረ ውጤቱ ፍሬው ቶሎ ይታይ ነበር የወላይታው። በመጨረሻም እንዲያውም የተገናኘ ነው አምባሳደር ተብዬ ወደ ሶማሌ ሲሾም አቶ ገርማሜ ነዋይ ያን ጊዜ ጂጂጋ ተሾመው ነበር እና እኔ ደግሞ ሶማሌ ከመሄዴ በፊት የእኛን ሶማሌ ኦጋዴን ባሌ ደግሞ ቡድን ያለው ማየት ይጠቅመኛል በማለት ለጥናት ሄጄ ነበር። ያን ጊዜ በእውነት በጣም ነው የተባበሩኝ እና ረዱኝ አቶ ገርማሜ በጣም እና ይህ እንግዲህ ከሆነ በኋላ ብዙም አልቆየ ይሄ ኩዴታ ሆነ። የመፈንቅለ መንግስት ሙከራውን በተከታዩ ዝግጅት እንመለከተዋለን። በመጀመሪያው ክፍል ዝግጅት የወንድማማቾቹን የህይወት ታሪክ ለመቃኘት ሞክረናል። ዛሬ ደግሞ የመፈንቅለ መንግስት ሙከራውን እንመለከታለን። የታሳስ ግርግር ተብሎ የሚጠራው በብርጋዴር ጄኔራል መንግስቱና በወንድማቸው ገርማሜ ነዋይ የተጠነሰሰው የ1953ቱ የመፈንቅለ መንግስት ሙከራ ንጉሱን ከስልጣን አውርዶ በአዲስ አስተዳደር የመተካት ዓላማ ነበረው። የግልበጣው ሴራ ሲጠነሰስ በግልጽ የተለዩ ጎራዎች ነበሩ ለማለት ያስቸግራል። የየጦር ክፍሎቹ አዛዦች በግለሰብ ደረጃ ወዳጅነት የነበራቸው ቢሆንም ክቡር ዘበኛ ለንጉሱ በነበረው ቅርበት እንደ ጦር ሰራዊትን በመሳሰሉ ክፍሎች የስርዓቱ ተጠቃሚ መስሎ ሲታይ ቆይቷል። ሆኖም ሴራው ሲጠነሰስ አብረው የነበሩት ብርጋዴር ጄኔራል መንግስቱ ነዋይ የክብር ዘበኛ አዛዥ፣ ብርጋዴር ጄኔራል ጽጌ ዲቡ የፖሊስ ሰራዊት አዛዥ እንዲሁም የንጉሠ ነገሥቱ ልዩ ካቢኔ የጸጥታ ጉዳይ ኃላፊ ሌተናል ኮሎኔል ወርቅነህ ገበየሁ ነበሩ። ምንም እንኳን ጄኔራል መንግስቱና ጽጌ ዲቡ ወዳጆች ቢሆኑም ሙከራው ሲጀመር ጽጌ ዲቡን የመጠርጠርና ለጥቂት ጊዜም ቢሆን በቁጥጥር ስር የመዋል ሁኔታ ተስተውሏል። የጄኔራል መንግስቱ ነዋይ የቅርብ ክትትል ማድረግ ይችል የነበረው በ1951 ነው። ይሄ ደግሞ ሬቮሉሽኑ የተደረገው በ1953 ነው እና በዛን ጊዜ እኔ ፖሊስ ሰራዊት ሙዚቃ ክፍል ነበርኩ። ግን የኔ አዛዥ ወይም የበላይ አዛዥ ማለት ጄኔራል ጽጌ ዲቡ እና ጄኔራል መንግስቱ ቁርኝት አላቸው፣ ከፍተኛ ቁርኝት አላቸው። በጣም ጓዳዊነት ወንድማማችነት አላቸው። አብረው ነው የሚውሉት፣ አብረው ነው የሚያመሹት። ያ እንግዲህ አንድ የውስጥ ግንኙነት ወይም ደግሞ በለዚህ አመስ ለመዘጋጀት የሚያደርጉት ውጥን ነው ብዬ ነው የምገምተው። አልፎ አልፎም ከአቶ ገርማሜ ነዋይ ጋራ ከመንግስቱ ነዋይ ወንድም ጋራ እየመጡ ነበር። የሚመጡት የት ነው? እኛ ጋር ነው። እኛ ስልህ እኛ የምንሰራበት ፈጣን ደራሽ ግቢ መኮንኖች ክበብ አለ። እዛ እየመጡ እያመሹ ነበር የሚሄዱት ማለት በ1953
ተሳስ ግርግር ዋዜማ ማለት ነው። እና ቆይታቸው በዛን ጊዜ በደም እንደሆነ አቃለሁ። በዚሁ በመፈንቅለ መንግስት ሙከራው መዳረሻ ቀናት የተከሰቱትን ሁለት አብይ ጉዳዮች ማንሳት ተገቢ ይሆናል። የመጀመሪያው ያኔ ጅጅጋ አስተዳዳሪ የነበረው ገርማ ሜንዋይ አዲስ አበባ መገኘት ሲሆን፣ ሌላው ደግሞ ህዳር 21 ቀን ንጉሱ የሥራ ጉብኝት ለማድረግ ወደ ምዕራብ አፍሪካና ብራዚል መጓዛቸው ሙከራውን ለመጀመር ሁኔታዎችን አመቻችተዋል። የመፈንቅለ መንግስት ሙከራው ከመቼ ጀምሮ እንደተወጠነ ለመናገር ቢያስቸግርም በድንገት የተካሄደ አለመሆኑ ብዙዎች የሚስማሙበት ነው። ቀደም ብሎ እንደተሰበሰበ እንደተሰበሰበ ባለቤቱም ያውቁታል። ባለቤቱም እንደቀውትን አያደርጉም ብሎ ተውት እንጂ ባለቤቱም ነግሯቸው ነበር። በተለይ ጀነራል ሙሉጌታ እነዚህን ሶስት ሰዎች መንግስቱ ላይ ሲገጥቡን ወርቅነህ የሚቀበየውን ስልጣን ላይ ትተው ይሄዱ እንደሆነ ሲመጡ አገ አልጋውን አያገኙትም ብሏቸው ነበር ማለት። የመጀመሪያውን ምልክት ያሳዩት ሚያዝያ 22 ቀን 1952 ዓ.ም የክብር ዘበኛ የጦር ታክቲክ በሱሉልታ ተደረገ። ሁለት መልክ ያለው ነበረ የጦር ትርኢቱ። አንዱ ማጥቃት ቢያስፈልግ የክብር ዘበኛ ጦር የመጣውን ማንኛውንም ኃይል እንዴት አድርጎ መመከትና መመለስ እንደሚችል፣ ሁለተኛ ደግሞ አጥቂ ቢመጣ እንዴት አድርጎ ሊመልስ እንደሚችል የሚያሳይ ሙሉ የጦር ታክቲክ ነበር የታየው። ያ ወዲያው ትልቅ የማስጠንቀቂያ ደወል ነው የሚል ነው የተነገረው ወይም የታሰበው። እንደሚባለው እንደው ማለት መኮንን ያለት ነው ኩሌታ ተጀመረ ብሎ ነው የሚያስቡት ነው የሚባለው። ያለት ክብዘኛ እኮ አሳየን እንዲህ ነው የምናረጋችሁ ብሎ እኮ ነው ያለን ብለው በመደሰት ፈንታ ቅሬታቸውን አሰሙ ይባላል። ከእንቅስቃሴው መክሸፍ በኋላ ጄኔራሉ ለፖሊስ ቃላቸውን በሰጡበት ወቅት እንደተናገሩት ለግልበጣ ሙከራው ያነሳሳቸው ከ1947 ዓ.ም ጀምሮ ንጉሱን እየተከተሉ በየጠቅላይ ግዛቱ ሲዘዋወሩ የአቤቱታ አቅራቢው ህዝብ ብዛት እንዲሁም በአዋጅ የሚነገሩት በስራ ላይ አለመዋላቸው ሲያሳስባቸው በመቆየቱ ነው። በጃንሆይ ላይ የሚቀየመው መንግስቱ ብዙ ጊዜ መቼም ሁሉ ሰው ለመንግስትና ለሀገር ተቆርቋሪ ነኝ የሚል ሁሉ ማስታወሻ ያቀርባል። ጃንሆይ ሁሉ ጊዜ እንዲህ ጃንሆይ መቼም በቀን ሺህ ማስታወሻ ይቀርብላቸዋል። ክፉም ደጉም ሁሉንም ለማንበብ ይሞክራሉ። እሳቸው ግን ሁሉንም ሰምተው ሁሉንም አያረጉም። የሚስማማቸውና ይሆናል ብለው የሚያምኑበትን ይጠሩና እንዲህ አይመስልህ እንዲህ አይደለም ይሉታል። አንድ ነገር ያቀርባል እንዲህ ይሉታል። እንዲያው ወደ መቃየሙ ደረሰው። ወርቅነህም እንደዚህ ሆኖ የጸጥታ ኃላፊ ስለሆነ የዚያንም የሰማውን ያን ሆይ የሰሙትን ሁሉ ቢሸበር አገር ይሸበራል እኮ ያ ሁሉ የጻፈው ሰው እውነት ነው ይባል። እስቲ ቆይ ግዴ ለሚሲሉት ፍራስትሬሽን ምንድነው በእንግማ ማርኛ ተስፋ መቁረጥ አይነት እንደው ምን ይገኛል ምን ለውጥ ይመጣልን? ሁለቱም በተለያየ መንገድ ብሶት ስለተሰማቸው ሁኔታው ስለሳሰባቸው ይህንን ድርጊት እንደፈጸሙ ነው መገመት የሚቻለው። ማን የበለጠ አደረገ የሚለው ላይ ምናልባት ማመዛዘን ይቻላል። ጀነራል መንግስቱ ከጃንሆይ ጋር ቅርበት ስለነበረው እና ብዙ ጊዜ በቅርብ ሆኖ የህዝቡን ሁኔታ ለማየት ባለፈው በእንትኑም ላይ እንደተገለጸው ወይ ፍርድ ቤትም እንደገለጸው በቅርብ ሆኖ ያሉትን ችግሮች የሀገሪቱን ችግሮች ለማየት ስለቻለ ይሄ በየጊዜው ሳይከለክለው አይቀርም እና አንድ ነገር ማድረግ አለብኝ የሚል ሀሳብ ሳይኖረው አይቀርም። ሌላ በኩል ግን ገርማ ሜንዋይ ከዚህም ጠለቅ ባለ መንገድ ስለ ሀገር ሁኔታ ያሰበ ስለነበር እንዲሁም ከመጀመሪያ ጀምሮ ውጭ ሀገር በነበረበት ጊዜ ጀምሮ አሜሪካን ሀገር ተማሪ በነበረበት ጊዜ ሁሉ የኢትዮጵያ ተማሪዎች ማህበር ፕሬዚዳንት ነበር። ከዛም ተመልሶ በተለያየ መንገድ ድርጅቶች ለመፍጠር አንድ ጊዜ የቀጨኔ ክበብ የሚባል አቋቁሞ ነበር ውይይት ለማድረግ ስለ ሀገር ጉዳይ። ከዛ የኮተቤ የቀድሞ ተማሪዎች ለማደራጀት ሞክሮ ነበር።
نبا أصدقائي مهونو ولايتا نجيكا بتشوما بتجيزي زب لوت لما متات مكرو دنيا لوت دمو لما بزو شكر نال لبت بالو نباراي ونباراي هونيتا بزو مرة مد دم ماتل يسمى وصل نبارة بسوء بلتا نقرون طلق عربو لما رجلت هونيتاون هونيتاون اتكفنات يبلتا لما قنزب نعطل كاتب لما استات شلي هونال قن بمجرشا هولتم يتك انا جوبت هونيتان مسلم يام كانوا سنة كستو قربالو قربت هنيون دمو بريوتن تكبارم ያየሁን ታዛምደው ሁለቱም አንድ ነገር ማረጋ አለበት ያሉን መስለም ለንጉሱ ታማኝነታቸውን በመግለጽ መፈንቅለ መንግስቱን በመቃወም ብሎም በማክሸፍ በተቃራኒ ወገን የቆሙት የጦር ሰራዊት የታማጆር ሹሙ ሜጀር ጄኔራል መሬድ መንገሻና የምድር ጦር አዛዡ ሜጀር ጄኔራል ከበደ ግብሬ ዋናኞቹ ነበሩ የቤተክርስቲያኒቱ የመፈንቅለ መንግስት ሙከራው በለተ ማክሰኞ ታህሳስ 4 ቀን አመሻሽ ላይ ተጀመረ። በዛን ቀን በጄኔራል መንግስቱ ትዛዝ በያቅጣጫው ለሀገሪቱ ከፍተኛ ባለ ስልጣናት እቴጌ ታሟል የሚል የስልክ ጥሪ ተደርጎ የመጡት እየተያዙ አሁን የኢኮኖሚ ልማትና ትብብር ሚኒስቴር በሆነው የቀድሞ የክብር ዘበኛ ጠቅላይ መምሪያ ህንጻ ውስጥ በቁጥጥር ስር እንዲውሉ ተደረገ። በወቅቱ የግቢ ምክትል ሚኒስትር የነበሩት ብርጋዴር ጄኔራል መኮንን ደነቀም በታህሳስ 4 ምሽት ከተያዙት ባለ ስልጣናት መካከል አንዱ ናቸው። ከታጩቁ ማን ያን ከታጩ ማ እንደ ይዘሉት ያጡትም እንዴት ከተጨ የነን ጽነ ተዳቸው ምሉ ጦር ሰራዊት ነው ከዳም ይሉት እሱ ከዳ ጦር ሰራዊት ነው ከዳም ነገር ግን ከዳ እኔ ወደ 8 አመት ገደማ ነው በዛን ጊዜ ተፈሪ መኮንን የሶስተኛ ክፍል ተማሪ ነበርኩ በዛን ጊዜ እና ትንሽ ማስታወሰው ነገር ምንድነው ትምህርት ቤት በጊዜው የሚያደርሰኝ እሱ ነበር እና በጣም ከማስታወሰው ነገር ውስጥ ያው የወታደር ውስጥ የነበረው ዲሲፕሊን ጉዳይና አንዳንድ ነገሮችን አስታውሳለሁ እና በመፈንቅለ መንግስቱ ቀን ግን ያው እናቴ መጣ ለለቱ ያው ከነሱ ጋር አብሬ ነበር የምኖረው እናቴ ወሰደችኝ ከዛ አካባቢ ላይ እና ይሄንን ያህል ነው ስለ እንትኑ ማስታወሰውና ብዙም ያ ነገር ምን እንደሆነም እድሜ ስለማይፈቅድ ብዙ ነገር አላውቅም መርከት ምን እንደሆነ አይገባኝም ነበር ግን ያው እያደረ በእናቴ አማካኝነት አንዳንድ ነገር እያወቅኩ በዚህ ሁኔታ የተጀመረው መፈንቅለ መንግስት ሙከራ የቀዳማዊ ኃይለ ሥላሴ ልጅ የሆኑትን ልዑል አልጋ ወራሽ አስፋ ወሰንን ንጉስ እንዲሁም በወቅቱ የግራ ዝንባሌ ታይባቸዋል የሚባሉትን ራስ እምሩ ኃይለ ሥላሴን ጠቅላይ ሚኒስትር ለማድረግ ነበር። ራስ እምሩ ጠቅላይ ሚኒስትር ብለው አውጀዋል። እሳቸውም በውድት የሰሙት በራዲዮ ነው እንደነገሩ ራሳቸው ምንም የሚያውቁት ነገር አልነበረም። ጀማሙን ጌታም የተነገራቸው አይመስለኝም። ተሰዋይ ታዛይ ሲባሉ ግን እስረኛ ናቸው እሳቸው ነው ለውጪ እንትን ነው እንጂ የውስጥ ሁኔታ አልነበረም። ብዙ ራስ ምሩ ግን ይሻሉ ተባበሩ።
ንጉስ ሆኖ የተሾሙት አልጋውራሽም ታሳሳ 5 ቀን ለመላው የኢትዮጵያ ህዝብ በሬዲዮ ተላለፈ ንግግር አደረጉ። ይህ ንግግር በገርማ ሜንዋይ በሌተና ኮሎኔል ወርቅ ነገብየውና ባልደረቦቻቸው የተዘጋጀ ነበር። ድንቁርናን ከመካከላቸው አጥፍተው በአምሯቸው መራቀቅና በኑሮ ደረጃ እየገፉ የሚሄዱ ያለም ህዝቦች ላይ የኢትዮጵያን ህዝብ ሊያደርሰው የሚችል የማይፈጸም የቃል ተስፋ መስማት ሳይሆን ወነተኛ ተግባር ላይ ያለ የህዝብ አምሮና የኑሮ ድገት ያገር ሀብት ልማት ፕሮግራም እስከዛሬ ድረስ ተዘርግቶ ካለማይቱም በላይ ከጥቂት አመታት ወዲህ ንጻነታቸውን ያገኙ የአፍሪካ ሀገሮች እንኳን ሳይቀሩ በሚፈጽሙት የስልጣኔ ርምጃዎች የኢትዮጵያን ህዝብ እየቀደሙና ወደኋላ እየጣሉ ወደፊት የሚገሰግሱ መሆናቸው ለኢትዮጵያ ህዝብ እለት በእለት ግልጽ እየሆነለት ሄደ። ይህም ሁኔታ ካለፉት 2 አመታት ወዲህ የኢትዮጵያን ህዝብ ረጅም ተስፋ መጨረሻ ደረጃ ላይ ያደረሰው ይህም ከመሆኑ የተነሳ ከጥቂት ጊዜ ወዲህ የተጀመረው የህዝብ እንቅስቃሴ ነው ዛሬ ስልጣንን ጨብጦ ለኢትዮጵያ ህዝብና ለሀገሪቱ መድህን ከመሆን ደረጃ ላይ መድረሱን ለኢትዮጵያ ህዝብ ልገልጽላችሁ ድል በማግኘቴ ደስታዬ ፍጹም ነው። የርሶ ተሳትፎ ምን ነበር? ይህን ያህል ተሳትፎ አልነበረኝም። አልጋወራሹ የተናገሩትን ዲስኩር ማነው ቀፎው የተነካበት ዝንብ የተበተነ ወታደርና እንትን አንድ ነው ይናደፋል እያሉ ደጋግመው እንትን ይሉ ነበረ። ጌታቸው በቀለ እኔ ግርማ ሜንዋ ይሆንና ዲስኩሩን አዘጋጀን አንብቧል ናቸው። መጀመሪያ ፈቃደኛ አልነበሩም፣ በኋላ ፈቃደኛ ሆነው አነበቡ። ቴፕ አነሳን። ከዛ በኋላ እየተደጋገመ እሱ ይነገር ነበር። ሆኖም ግን የግልበጣ ሙከራው እንደታሰበው ይሄድ አልነበረም። ምንም እንኳ በርካታ ታላላቅ ባለስልጣኖችና ቁልፍ የተባሉ መስሪያ ቤቶች በቁጥጥር ስር ቢውሉም የጦር ኃይሎች የታማዦር ሹሙ ሜጀር ጄኔራል መርድ መንገሻና የምድር ጦር አዛዡ ሜጀር ጄኔራል ከበደ ገብርኤል መያዝ ኃይላቸውን እንዲያደራጁ ጊዜ ሰጥቷቸዋል። ጄኔራል መንግስቱ ሌሎችን በቁጥጥር ስር ባሉበት ሁኔታ ጠቅላይ መምሪያ ድረስ እንዲመጡ ቢጠይቋቸው ጄኔራሎቹ አሻፈረም ብለው ቀርተዋል። ከመንግስቱ ጋር የነበሩት በተለይም ሌተና ኮሎኔል ወርቅ ነገበየው ጥቂት ሰራዊት ይዘው እንቢተኞቹን ለማምጣት በተደጋጋሚ ያቀረቡት ጥያቄ ጄኔራሉ ደም መፋሰስ ሊከተል ይችላል ብለው ስለሰጉ ውድቅ አድርገውታል። ማክሰኞ ታህሳስ 4 ቀን በ3 ሰዓት ላይ 3:30 ሰዓት በሚሆን ከወርቅ ነጋራ በስልክ ተገናኙና አሉ ሄደና እዚያ ሲደርስ ወርቄ ይሁድ አልጋራሽን አምጥቻለሁ ብዙ መኳንንቶችም መጥተዋል ብለው ነግሩታል። በጣም ጥሩ። አሁን ጀራ ሰፋ የአየር ኃይል ምክትል አዛዥ፣ ጃ ከበደ ገብርኤል የምድር ጦር አዛዥ፣ ጃ መርድ መንገሻ የታማዦር ሹም የታሉ አላቸው። አይ መርዴማ ደም ብዛቱ ተነስቶበት እቤቱ ከተኛ 3 ቀን ሆኖታል። ኖ መምጣት አለባቸው ይላል። ኖ ወርቄ ነው የሚሉት። ወርቅ ነው ወርቄ። በሱ በኩል አታስብ፣ ሶስቱም ተነጋግረን ተስማምተውበታል። ምንም የሚያሳስብ ነገር የለውም አሉ። እነዚህን ሰዎች ደጅ ትተን ምንም ነገር ልናደርግ አንችልም፣ አይደረግም፣ እዚህ መምጣት አለባቸው። ቢያስፈልግም አንድ ክፍል የመንገድ አልጋ ተዘርግቶላቸው እዛ ይተኛሉ እንጂ ደጅ ትተን ይህን ስራ ልንሰራ አንችልም አላቸው። ወርቄ ይህ አይሆንም ብለው ጥለውት ሄዱ። እልቂትን በመፍራት ከፍተኛ ባለስልጣኖችን በመያዝ ብቻ የተወሰነ የመፈንቅለ መንግስት ሙከራ እያመነታም ቢሆን ወደማይቀረው ደም መፋሰስ አመራ። ጄኔራል መንግስቱ የእንቢተኞቹን ጄኔራሎች መሻር በሬዲዮ ያስነግራሉ። ይህ ግን ያመጣው ለውጥ አልነበረም። ታህሳስ 4 ማምሻውን የተጀመረው ሴራ ማግስቱን በድርድርና እቅዶችን በመንደፍ አሳለፈው። በዚሁ ጊዜ ከህብረተሰቡ ክፍሎች መካከል ዩኒቨርሲቲ ተማሪዎች ይብዛ ሚነስ ድጋፋቸውን ገልጸዋል። የዩናይትድ ስቴትስ አምባሳደርም ሁለቱን ወገኖች ለማደራደር ላይታች ቢሉም ወደ በኋላው ኃይል ወዳጋደለበት አድልተዋል። ታህሳስ 6 ቀን ግን በተቃዋሚው ጎራ የተሰለፉ ጄኔራሎች በቂ ኃይል አሰባስበው ስለነበረ የክብር ዘበኛን ጦር ለመግጠም ዝግጁ ሆኑ። በዛኑ ቀን ከሰዓት በኋላ ውጊያው ተጀመረ።
ከአውሮፕላን ጀምሮ በመድፍና በሌሎችም ከባድ መሳሪያዎች ተኩስ ታግዞ የተካሄደው ጦርነት የመፈንቅለ መንግስት ሞካሪዎቹ ፈጽሞ የሚቋቋሙት አልነበረም። ገና ጦርነቱ በተጀመረ በጥቂት ሰዓታት መሳሪያቸውን እየጣሉ በየአቅጣጫው የሚፈረጠጡ በርካቶች ነበሩ። በጽናት ጦርነቱን ለመቋቋም ቆርጦ የተነሱትም ቢሆኑ ኃይላቸው እየተመናመነ ሄደ። በዚሁ ታህሳስ 6 ቀን የተኩስ ልውውጡ እያየለ ሲመጣ ጄኔራል መንግስቱ ጠቅላይ መምሪያቸውን በመተው አሁን የአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ወደ ሆነው የገነተ ልዑል ቤተ መንግስት ይቀየራሉ። በቁጥጥር ስር የነበሩትን 20 ከፍተኛ የመንግስት ባለስልጣኖች ወደዚያ ያዛውሯቸዋል። እነዚህ እስረኞች እንዲጠበቁ የተደረገው አሁን የአካዳሚክ ምክትል ፕሬዚዳንት ቢሮ በሆነው በያኔው አረንጓዴው ሳሎን ውስጥ ነው። በንጉስነት የተሾሙት አልጋውራሽ አስፋ ወሰንና ጠቅላይ ሚኒስትሩ ራስ ምሩ ግን ለብቻቸው ፎቁ ላይ በነበረው ክፍል ከሌሎቹ ተለይተው እንዲጠበቁ ተደርገዋል። ታህሳስ 7 አርብ ቀን በጄኔራል መንግስቱ ዘንድም ቢሆን የእንቅስቃሴው አለመሳካት ግልጽ እየሆነ ሄዷል። የግልበጣው ደጋፊዎች የነበሩት ወታደሮችና መኮንኖች ቁጥር እየተመናመነ ሲሄድ፣ በአንጻሩ ደግሞ ጥቃቱ እየበረታ ሄደ። የገነተ ልዑል ቤተ መንግስትም ሁሉም አቅጣጫ እየተከበበና ጥቃቱ እየጠነከረ መጣ። በዚህ ወቅት ጄኔራል መንግስቱ በቤተ መንግስቱ የእንግዶች መዝገብ ላይ ሐሳባቸውን አስፈረው በእንቅስቃሴው የተሳተፉትን ሁሉ እንዲፈርሙበት አደረጉ። እነ ጄኔራል ጽጌ ዲቡ፣ ኮሎኔል ወርቅነህ ገበየው፣ ግርማ ሜንዋይና ሌሎችም ፊርማቸውን አስፈረዋል። ታህሳስ 7 ከቀትር በኋላ ጥቃቱ ይበልጥ አይሎ ጽጌ ዲቡ በተተኮሰባቸው ጥይት ሕይወታቸው አለፈ። በዚህ ጊዜ እነ ጄኔራል መንግስቱ በቁጥጥር ስር የዋሏቸውን ባለስልጣኖች በመፍቸት ለማምለጥ ይወስናሉ። በዚህም መሰረት 15ቱን ባለስልጣኖች አረንጓዴው ሳሎን ውስጥ ይረሽኗቸዋል። ይህን እንግዲያ ማን እንዳዘዘና እንደፈጸመ አሁን ድረስ አከራካሪ ሆኗል። አረንጓዴው ሳሎን ውስጥ ከነበሩት 20 ሰዎች 15ቱ ሞቱ፣ 3ቱ ቆሰሉ፣ 2ቱ ደግሞ ምንም ሳይነካቸው ተርፈዋል። ከቆሰሉት መካከል በ12 ጥይት ተመተው የተረፉት ብርጋዴር ጄኔራል መኮንን ደነቀ ይገኙበታል። ነገር ግን የመጀመሪያ ጥይት የተተኮሰ መሆኑን ገጫ ተኳሹ ይታወቃል። በመሆኑ ግን እንትኑ መንግስቱ ላይ ታዲያ አትሏቸውም ይኋለ ተኩስ ተከፈተ። ማኑ አትሏቸው የሚለው መንግስቱ መንግስቱ እኔ እነኝህ ሰዎች አሁን ክፍሌ እንደተናገረው መጀመሪያ መንግስቱ ተኮሰ፣ ከዛ ቀጥለው እኛም ተኮስን አይደለም። በጀን ማለት ነው፣ በጀን ማለት ነው። ጥሩ፣ እዚህ ላይ እኔ ግደሉም አላልኳቸው፣ ግደሉም አላልኩትም። እኔም ራሴ አልተኮስኩም ያልኩት። ከዚህ ግድያ በኋላ እነ ጄኔራል መንግስቱ አልጋውራሽና ራስ ምሩን ሳይነኩ በተፋፋመው ተኩስ መካከል በቤተ መንግስቱ ጋራዥ በር በኩል ወጥተው ወደ ቀጨኔ መድኃኒዓለም ጫካ ለጫካ ያቀናሉ። በዚህ ወቅት ጽጌ ዲቡ ቀድሞ የተገደሉ ሲሆን ሌተናል ኮሎኔል ወርቅነህም በተከበቡ ጊዜ እጄን አልሰጥም ብለው ራሳቸውን ይገድላሉ። ንጉሱ በማግስቱ ታህሳስ 8 ቀን በከፍተኛ ጥበቃ ብዙም ወዳልተረጋጋቸው አዲስ አበባ ይገባሉ። ምን እንደነገርናችሁ የተጠበቀ ነገር ለማግኘት አልቻልንም። As we have already talked, we have no approved evidence of these foreign interventions. This is not the case of the United States, but it is not the case of the United States. This is not the case of the United States, but it is not the case of the United States. This is not the case of the United States, but it is not the case of the United States. ያስር ሺህ ብር ሽልማት የሚያስገኙት ወንድማማቾች ፎቶ በየቦታው በመሰራጨቱ እስከመጨረሻው አብሮ የነበሩት ወንድማማቾችና ሌላው ተሳታፊ ሻምበል ባየጥላሁን ከአዲስ አበባ ብዙ ርቀው መጓዝ አልቻሉም። ከሰባት ቀናት በኋላ ይደረስባቸዋል። ይህ አካባቢ በኦሮሚያ ክልል ምስራቅ ሸዋ ዞን የሚገኝ ሲሆን ድሬ ጨለባ ቀበሌ ይባላል። ብርጋዴር ጄኔራል መንግስቱ ነዋይ፣ ወንድማቸው ገርማሜና ሻምበል ባየጥላሁን አዲስ አበባ ምልጥሩ እዚህ አካባቢ ይገኝ ወደ ነበረ የዘመዳቸው ርስት በማምራት ላይ ሳሉ ነው የተከበቡት። በዚህ ወቅት በተደረገ የተኩስ ልውውጥ ሻምበል ባየጥላሁና ግርማ ሜንዋይ ሲገደሉ ጄኔራል መንግስቱ ነዋይ ደግሞ ቆስለው ተይዘዋል። ያላታ እረኛ ነኝ፣ ከብት ጠብቃለሁ። እረኛ ሄዶብኝ ከብት ጠብቃለሁ ሲጮህ ሰማሁ። ምንድነው ጮኸቱ? አረ ይጮሃሉ ስል ጊዜ አረ ተኩስም ይታኮሳሉ። አረ እንድነው አልኩ እኔ ስል ጊዜ ምን ይላሉ? አረ ሰው ተጋደለ፣ አሰፋ በጅጋ ሞተ። አቶ አሰፋ በጅጋ ምንድናቸው የሞቱት? እዚህ
እንትን ጨዋታውን ታራርቶ ነው ያጣ ጨዋታው ራርቶ መሳራ አለ በዛው መሳራ ተኳሳለው ብሎ መጣ በዚህ ነው የመጣው ምንድናቸው እሳቸው ገበሬ ናቸው እና ገርማሚ ናና መንግስቱ ነው አይ እነሱ ናቸው አለ ስሉ እዛ ሰማ እንደዚህ ነው ታሳስ 15 ቀን እዛው ዝቋላ አካባቢ በሚገኘው ድሬ ጨለባ በተባለው ቦታ የተገደሉት ገርማሜ ነው እና ሻምበል ባይ የጥላሁን አስከሬናቸው አዲስ አበባ መጥቶ ቤተ መንግስት ደጃፍ ላይ ካደረ በኋላ በማግስቱ በሚኒሊክ አደባባይ ተሰቅለዋል። ከሳምንት በፊትም ራሳቸውን የገደሉት የኮሎኔል ወርቅነህ ገበየሁ አስከሬንም በተመሳሳይ ሁኔታ ተሰቅሎ ነበር። ቀኛይናቸው ፈሶ የተያዙት ጄኔራል መንግስቱም ሆስፒታል ተኝተው የፍርዱን ቀን እንዲጠብቁ ተደረገ። በዚህ ሁኔታ የመፈንቅለ መንግስት ሙከራው ሊከሽፍ ችሏል። ለዚህም የተለያዩ ምክንያቶች ነበሩት። እኔና ጄኔራል መረጅ ጂጂጋ ጦርልን ጎበኝ ሄደን ስንጫወት በግል ይሄ ነገር ተነሳ። እቸም ሌላ ነገር ስለሌለ ስናነሳ ምን አሉ ጄኔራል መረጅ? እንደ መንግስቱ ያለ ደግ ሰው የለም አሉኝ። ምን ስልክ ደውሎ ያለታ ቢፈልግ መሪዴ ና ቢለኝ ሮጬ ገባ ነበር። ግን ስለሚወልደኝ እንትን ማጨረር ስለማይወድ ይሄን አላደረገም አሉኝ። መንግስቱ ነው አይ ለምሳሌ ከበደ ገብሬ ሚዜም ነው ለመንግስቱ ነው አይ ጄኔራል መሪ ቅዝም እንዳልኩ ወላጆች ናቸው። አስፋየና አብረው እነዚህ ሁሉ አብረው አድጎኝ ናቸው። ሁለታ አብረው የተማሩ ናቸው። እነዚህ ሁሉ ማያዝ ይችል ነበር ሰው። እኛ ያሰራ ስህተት ነው። ተከሸፈበት ዋነኛው ምክንያት ግልጽ ነው። ይኸውም ሰራዊቱን ሁሉ ማስተባበር ባለመቻሉ። ይህን መፈንቅለ መንግስት የመራው በመሰረቱ ክብር ዘበኛ ብቻ ነው። ፖሊስም ለማለት ያስቸግራል። ጄኔራል ጽጌ ደግሞ ቢሳተፉም ያን ያህል በዋናነት ማለት አምነውበት አይመስለኝም። እንደምናውቀው ደግሞ የፖሊስ ዋና አንዱ አካል ፈጥኖ ደራሽ ያን መፈንቅለ መንግስቱን ለማፍረስ ትልቅ አስተዋጽኦ ትልቅ ሚና የተጫወተ ነው። ስለዚህ አሁን ዋና የጦር ኃይሎቹ የምንላቸው የጦር ሰራዊትና የአየር ኃይል በሌላ ወገን ነበሩ እና የነ መንግስቱና ገርማሜ ትልቁ ድክመታቸውም እነኚህን ለማስተባበር አለመቻላቸውና አለመስራታቸው ነው። አንድ በኩል እንደሚባለው በመንግስቱ በኩል ትንሽ የዋህነትም ነበረ። አንድ ጊዜ እኛ ከተነሳን ጄኔራል መረድ እና ጄኔራል ከበደ ኢሳያስ ከእኛ ጋር ያብራሉ ምንም ችግር አይኖርም የሚል የዋህን አስተሳሰብ ነበር እና ይሄ አልሰራም። ስላልሰራ እነኛ የበለጠ ተጠናከሉ ስለነበሩ አከሸፉት። እርግጥ የፓትሪያርኩ ያሰራጩት መልእክት ጎድቷቸዋል። ግን ሰራዊቱ አንድ ቢሆን ኖሮ ፓትሪያርኩ ያንን አይነት መልእክት አያረጉም ነበር። ሌሎችም እነ ራስ አስራ ተካሳ ምናምን ያደረጉት የተጫወቱት ሚና ሁሉ ትርጉም ሊያገኝ የቻለው እንድር ጦርና የአየር ኃይል ከክብር ዘበኛ ጋር ለማበር ባለመቻል ነው እና የሁለቱ ድክመት እና ሁለቱ የረታቸው ዋናው ነገር ቀደም ብለው እዛ ላይ ስራ ለመስራታቸው እነዚያን ለማስተማር አለመቻላቸው። አሜሪካኖችም መጀመሪያ ያልነበራቸው አቋም ነገሩን እንደገለል በገለልተኝነት የማየት ነበር። የትኛው ወገን ያሸንፍ ይሆናል የሚል አይነት ሀሳብ ነበራቸው እና እንደሚመስለኝ አሜሪካኖች በመጨረሻ ላይ ሁኔታውን ካዩት በኋላ ወደ ታማኝ የሆኑት ለንጉሱ ታማኝ የሆኑት ኃይሎች ያዘነበሩ ነው የሚመስለኝ እንጂ ከመጀመሪያው ይህን መፈንቅለ መንግስት ለማክሸፍ አስበው ወጥነዋል ለማለት ያስቸግራል። ከታህሳስ 4 እስከ 7 በዘለቀው የመፈንቅለ መንግስት ሙከራ በመንግስት በኩል የወጣው መግለጫ እንደሚያመለክተው ከሲቪሉና ከሚሊታሪው 324 ሰዎች ሲሞቱ 765 ደግሞ ቆስለዋል። ሌሎች ምንጮች ግን አህዙን ከፍ ያደርጉታል። አውደ ሰብ በተከታዩ የመጨረሻ ክፍል ዝግጅቱ የፍርዱን ሂደትና የጄኔራሉን አሁን መጀመሪያ ላይ አንድ ስታንዳርድ የሆነ የተያያዘ እንትንት በሆኑ በተማሩ ኢትዮጵያውያኖች በተማሩና ፍሬሽ የሆነ መንፈስ ባላችን ኢትዮጵያኖች ጉፈርማውን ኮንስቲቴ ለማድረግ ያስኩኝ ለማድረግ ከዛ በኋላ ጃንሆይ ይጠይቃሉ። ጃንሆይ ይጠይቁና በእንግሊዝ መንግስት ስታንዳርድ እንደሆነ ፖሊሲ መሰረት ጉፈርማ አፌር ውስጥ
ከተካሪ ታሁን ከዛ ከተካሪ ታሁን ፓንደሞ ራሱ ብርጋዴር ጄኔራል መንግስቱ ነዋይ በየካቲት 1953 ዓ.ም በፍርድ ቤት የሰጡት ቃል እንደሚያስረዳው ለኢትዮጵያ ያሰቡት ኮንስቲቱሽናል ሞናርኪ ወይም ህገ መንግስታዊ ንጉሳዊ አገዛዝን ነበር። ይህም በተለይ በእንግሊዝና በጃፓን እንደሚታየው ንጉሱ ርዕሰ ብሔር ሆኖ ስልጣን ግን በፓርላማው እጅ እንዲሆን ማድረግ ነበር። ሆኖም በመፈንቅለ መንግስት ሙከራው መክሸፍ ምክንያት ይህ ሁሉ ሐሳብ ብቻ ሆኖ ቀርቷል። ኖርቅ ነገበየው ግርማ ሜንዋይ ጽጌዲ ቡና ከመሳሰሉት ዋነኛ የመፈንቅለ መንግስቱ ተዋናዮች በህይወት ተርፈው ለፍርድ በመቅረብ መንግስቱ ነዋይ ብቸኛው ነበሩ። የፍርዱ ሂደት ከመጀመሩ በፊት በሀገሪቱ ከተካሄዱት በርካታ ሹምሽሮች አንዱ አረንጓዴው ሳሎን ውስጥ የተገደሉት የትግራይ ጠቅላይ ግዛት ገዢ የራስ ስዩም መንገሻ የልጅ ልጅ ዶክተር ደጃዝማች ዘውዴ ገብረስላሴ በፍርድ ሚኒስተርነት መሾም ነው። ከዛ በፊት በሶማሊያ የኢትዮጵያ አምባሳደር የነበሩ ዘውዴ ገብረስላሴ የጄኔራል መንግስቱና ግርማ ሜንዋይ አብሮ አደግም ናቸው። ንጉሱ ዘውዴ ገብረስላሴን የሾሟቸው አያታቸው በመገደላቸው ሴረኞቹን ይበቀሉልኛል በሚል እምነት እንደነበር የሚናገሩ አሉ። በፍርዱ ሂደት ወቅት ግን ሚኒስትሩ አቅማቸው በፈቀደው መጠን ህጉ የሚያዘውን ብቻ በመፈጸማቸው በተለይም በሙከራው ወቅት መኮንን ሀብተወልድ የተባሉት ወንድማቸውን ባጡት ጠቅላይ ሚኒስትር አክሊሉ ሀብተወልድ ዘንድ ቅያሜ እንደነበርም ለጉዳዩ ቅርበት ያላቸው ወገኖች ያስረዳሉ። ጄኔራሉ ቆስለው ከተያዙ በኋላ ከወር በላይ በህክምና ቆይተዋል። ከህክምናው በኋላ የካቲት 3 1953 ዓ.ም ለፍርድ ሲቀርቡ አንድ አይናቸው ካለማየቱም በላይ ሁለተኛውም የሚያወላድ አልነበረም። የተከሰሱት ሶስት ሰዎች ነበሩ። ጀነራል መንግስቱ ነዋይ፣ ሻምበል ክፍሌ ወልደ ማርያም፣ መቶ አለቃ ድጋፍ ተድላ። ጀነራል መንግስቱ በሶስት አንቀጽ የወንጀለኛ መቅጫ አንቀጽ ሲከሰሱ፣ ሁለቱ ግን በአንዱ ብቻ በመግደል። የመጀመሪያው ክስ ምንድን ነው? ልዑል አልጋ ወራሽን አስገድደው ወስደው መንግስት ለመለወጥ አቅደው ያንን እቅዶን ስራ ላይ ለማዋል እንዲያስችል አዋጅ አስገድደው አናግረዋል። በቴፕ ቀርጸው በራዲዮ እንዲነገር አድርገዋል። አንቀጽ 250 ይመስለኛል ወንጀለኛ መቅጫ ጥሰዋል በሚል ነው። ሁለተኛው ክስ የጦር ሰራዊትን እንዳይከላከል ለማድረግ በጦር ኃይል መጥተዋል፣ ሽብር አስነስተዋል፣ ሚኒስትሮችና ባለስልጣኖችን አስረዋል የሚል ደግሞ ክስ ነው። በዚህ ክስ ላይ ሽብር ማስነሳት 252 አንቀጽ ጥሰዋል ነው። ሶስተኛው በ522 አንቀጽ ጥሰዋል። 15 የመንግስት ከፍተኛ ባለስልጣኖች ገድለዋል፣ አስገድለዋል። በዚህ በሶስተኛው ሶስቱም አንድነት የተከሰሱበት ነው በግድያው። በሁለቱ ግን ጀነራል መንግስቱን ብቻ የሚመለከት ነበር። ጄኔራሉ ለቀረበባቸው ክስ መልስ ከመስጠታቸው በፊት እንዲሟላላቸው የፈለጉትን ጥያቄ አቅርበዋል። ጀነራል መንግስቱ መጀመሪያ ያቀረቡት ክርክር የስነ ስርዓት ክርክር ነው። ኢትዮጵያ ውስጥ ያለ ጠበቃ ደፍሮ ሊቆምልኝ አይችልም፣ የውጭ ጠበቃ ያስፈልገኛል እና ከውጭ ሀገሩ ጠበቃ እንዳመጣ ይፈቀድልኝ ሲሉ ጠየቁ። አይቻልም ተባለ። ይግባኝ አሉ። ጠቅላይ ፍርድ ቤትም ያንን ውሳኔ አጸደቀ። የውጭ ጠበቃ የማይቻል ከሆነ እንግዲያው እኔ እከራከራለሁ አሉ። ለስሙ አቶ ዮሐንስ ፖርታ
ተመድበውላቸው ነበር ግን በእውነቱ ክብክቡን አብዛኛው ራሳቸው ናቸው እንተኛሉ። ከዛ በኋላ ግን መንግስት ጠበቃ ቢያቆምላቸውም እምነት ክህደት መሆነ ሌላውን በአብዛኛውን ያለ ጠበቃ ተወጥተውታል። እዚህ ላይ የመንግስቱን ለመገልበጥ መሀላህን አፍርሰሃል ለተባለው እኔ ራሴ የገባው ቃል ኪዳኔ ከኢትዮጵያ ንጉሠ ነገሥት መንግስት አገልግሎት ውጭ ነኝ። ኢትዮጵያ ንጉሠ ነገሥት መንግስት አገልግሎት ውጭ ነኝ። እኔና ከእኔ ጋር ተያይዘው ያሉት የክብር ዘበኛ በሙሉ አባል ውጭ ነው ከኢትዮጵያ መንግስት አገልግሎት። የኢትዮጵያ መንግስት ግዴ አናውቀውም። እኛ የምናውቀው ንጉሠ ነገሥቱን ብቻ ነው። ስለዚህ የንጉሠ ነገሥቱ ነክ ላልሆነ ነገር ከዳህ አይደለም ይባላል። እንግዲህ የገባውን ቃል ኪዳን አፈረስክ ነው እዚህ ላይ አይደለም። የክብር ዘበኛ የውስጥ ደንባችና ስታነቡ ወይም የክብር ዘበኛ ራሱን አረፍ አሁን የኢትዮጵያ ንጉሠ ነገሥት መንግስት የአገር ግዛት የመከላከያ ሚኒስቴር ይላል። ስለዚህ የክብር ዘበኛ ግን የኢትዮጵያ ንጉሠ ነገሥት አይደለም። የኢትዮጵያ ንጉሠ ነገሥት የክብር ዘበኛ ነው፣ መንግስት አይደለም። ከመንግስት ውጭ ነው ማለት ነው። በክርክሩ ወቅት መንግስት ለመገልበጥ ከማሴር ወንጀል ይልቅ እጅግ አከራካሪ የነበረው በአረንጓዴው ሳሎን በእስር ላይ ያሉ የተገደሉት 15 ከፍተኛ የመንግስት ባለስልጣኖች ጉዳይ ነበር። ይኸው አጭር መረጃ ለበላይ ለመኖር ሲጓጓ ለመኖር የሚያጓጓው ማየቱ ከሶሳይቲ ጋር አብሮ መኖር አይደለም። እኔ ከዚህ ውጭ ወያለሁ። ከዚህ ውጭ የሆነ ሰው ምን ለምን እያዋሻለኩ ነው? ገና ማየት የሚችል ሰው ገና ከቅድም እንዳልከው ከብዙ ሰው ጋር ወዳጅ የነበርኩ ሰው ዛሬ ማየት በማልችልበት ጊዜያት ላይ ተደራጊ ማየት በማልችልበት ከዛ ሁሉ ግሩፕ ከዛ ሁሉ ሶሳይቲ ውስጥ ውጭ ከሆንኩ በኋላ እንደገና እኔ ዋሽቼ ወዴት ለመመለስ ነው? እነኚህ ሰው ዋሽተዋል ማለት ነው? ምንም አውቃለሁ። እነኚህ ሰው ለየብቻቸው ታስሮ ሳይገናኙ እስከዛሬ ይሄ ተመናል ማንም ይጎዳል ተመናል እኮ ለምን የእሱ ባሉ እነሱ ባሉ ማለት ነው። እነሱ አንድ በአንድ ተመረመረ አይደለም የምትለው ያልከውን ልመን በአንድ በአንድ በመመርመራቸው ሊሉ ይችላል እኮ ለምን ይኸው ጠይቁ ብዬ እዚህ ሰምቻቸው ውጭ ያሉት ምስክሮች ደግሞ እናምታቸው እስር ቤት የሌሉ ልክ ሰምቻቸው እስር ቤት ደግሞ የሌሉት እናምታቸው ተውጭ በየስራቸው ላቸው ተኩስ ማይተናል። መጀመሪያ እሱ ተኮሰ፣ ከዛ በኋላ ተኮስ ይለዋል። ውጭ ያሉትን ደግሞ እናምታ ከዚህ ወዲያ ምስክር የለም ማለት ነው እኮ። ይህንን ይታመናል ታዲያ እውነት ነው ወይ? አላረፍ አላዘዝኳቸው ግደሉም አላልኳቸው ግደሉም አላልኩትም። እኔም ራሴ አልተኮስኩም ያልኩት። ጉዳዩ የቀረበለት የከፍተኛው ፍርድ ቤት በአቃቤ ሕግ በኩል በሶስቱም ተከሳሾች ላይ የቀረቡት 27 ምስክሮችን እንዲሁም በጄኔራሉ በኩል የቀረቡትን 8 የመከላከያ ምስክሮችን ቃል ካዳመጠ በኋላ መጋቢት 19 ቀን 1953 ዓ.ም የፍርድ ውሳኔ ሰጥቷል። ፍርድ ውሳኔ ጀነራል መንግስቱ በሞት አደባባይ በስቅላት በሞት የሞት ፍርድ ሊፈጸምባቸው፣ ሻምበል ክፍሌ ወልደ ማርያም 15 ዓመት እስራት፣ መቶ አለቃ ድጋፍ ተድላ 10 ዓመት እስራት እንዲቀጡ ከፍተኛ ፍርድ ቤት ወሰነ። ያ መንግስቱ ይግባኛልን ይገባ ነው አሉ። ሁለቱ ግን ክፍሌ ወልደ ማርያም እና ድጋፍ ተድላ በጠበቆቻቸው አማካይነት ይግባኝ ብለው ወደ ጠቅላይ ፍርድ ቤት ሄዱ። እንግዲህ እኔ አሁን የራሴን አስተያየት ነው የምሰጠው። የራሴን አስተያየት ስሰጥ ጀነራል መንግስቱ በምንም አይነት በእውነቱ ፍርዱን እንዲያው ካፒታል ፓኒሽመንት የሞት ፍርድ ተሽሯል ካልተባለ በቃ ይሄ በአንዳንድ ሀገር የሚሰራበት ህግ ነው።
ሰው ነው ሰው መግደል ማህበር አይደለም ለማለት የሞቱት ተሻለበት ግን ባለው ህጋች መሰረት ጀነራል መንግስቱ ፍርድ ለማሻሻል የሚቻልበት መንገድ እንዳለ ጄኔራሉ ይግባኝ ይሉ እንደው በተጠየቁበት ጊዜ አለልም በማለት በፍርድ ቤቱ ያሰሙት ቃል በታሪካዊነቱ ይጠቀሳል። ይህንን ንግግር እንደ ትንቢት የቆጠሩም ጥቂት አይደሉም። እናንተ ዳኞች የበየናችሁብኝን የሞት ፍርድ ያለ ይግባኝ ተቀብያለሁ። ይግባኝ ብዬ የሚመለከትልኝ የኢትዮጵያ ህዝብ ቢሆን ኖሮ ይግባኝ ማለት በፈለግኩ ነበር። ነገር ግን ይህ እንደማይሆን አውቃለሁና በይግባኝ ያጽ ኃይለ ሥላሴን ፊት ለማየት አልፈቅድም። ለኢትዮጵያ ህዝብ አንድነት ነጻነትና እርምጃ የተነሳው ወንጀለኛ ነኝ እንጂ ላፋጀው የተነሳው ወንበዴ አይደለሁም። ይህን ማድረግ ፈልጌ ቢሆን ኖሮ ማንንም የማይወዳደረው ሰራዊትና መሳሪያ ሳላጣ ዛሬ ከእናንተ ፊት ለመቆም ባልበቃው ነበር። እኔ ከአጽ ኃይለ ሥላሴ ድንቅ ውሾች ያነሰ ደሞዝ የሚያገኙ ሁለት የተራቡ ወታደሮች አጣልቼ ለማደባደብና አገር ለማፍረስ አለመነሳሳቴን የሚያረጋግጥልኝ ከእናንተ በትዕዛዝ ያገኘሁትን ፍርድ ለመቀበል ከዚህ መቆሜ ነው። የጀመርኩት ሥራ ቀላል አይደለም። አልተሸነፍኩም። ወገኔ የሆነው የኢትዮጵያ ሕዝብ የጀመርኩትን ሥራ በቅርብ ጊዜ ውስጥ ፈጽሞ ራሱን እንደሚጠቅምበት አልጠራጠርም። ባጭሩ በእኔ ላይ ለመፍረድ የቸኮላችሁትን ያህል 10 እና 15 ዓመት በቀጠሮ የምታጉላሉት የዳውን ሕዝብ ጉዳይ እንደዚህ አፋጥናችሁ ብትመለከቱትና ብትሸኙት ኖሮ የኔ መነሳት ባላስፈለገ ነበር። ከእናንተ ከዳኞችና የሞት ፍርድ እንድትበይኑብኝ ካዘዛችሁ ሰው ይልቅ ፍርድ ተቀባይ የዛሬ ወንጀለኛ የነገው ባለ ታሪክ ነኝ። ብርጋዴር ጄኔራል መንግስቱ ነዋይ መጋቢት 21 ቀን 1953 ዓ.ም አሁን ተክለ ሃይማኖት ቤተክርስቲያን አካባቢ ባለው አደባባይ የስቅላት ቅጣቱ ተፈጽሞባቸዋል። ስቅላቱ ከደጃዝማች በላይ ዘለቀ ጋር የተያዘ ታሪካዊ ምጽአት እንዳለው ይነገራል። የአጼ ኃይለ ሥላሴ መንግስት በመቃወም የሸፈቱት ደጃዝማች በላይ ዘለቀ ከተያዙ በኋላ ጥር 30 1937 ዓመተ ምህረት መርካቶ አደባባይ ላይ በስቅላት ተቀጥተዋል። ይህንን ቅጣት ያስፈጸሙት በወቅቱ የሻለቅነት ማዕረግ የነበራቸው መንግስቱ ነዋይ እንደነበሩ የሚናገሩ አሉ። ፋናው ጌ የተባለውም ያቶ ይሁን ዓለም ሰገድ መጻፍ በንጉሰ ነገስቱ ትዛዝ ስቅላቱን እንዲያስፈጽም በወቅቱ ተመድቦ የነበረው ኮሎኔል መንግስቱ ነዋይ እንደነበሩ ይገልጻል። ሆኖም በጄኔራል መንግስቱ ስቅላት ላይም አንዳንድ ያልተረጋገጡ ጉዳዮች አሉ። አንዳንዶቹ ጄኔራሉ የተሰቀሉት ሞተው እንጂ በህይወት ይያሉ አልነበረም ሲሉ ይህንን የማይቀበሉም አሉ። መጋቤት 23 ነው እንደዚህ በጻት ያው ተንገራቸው ከአባተኛ ክፍለ ጦር ወደ ተክለ ሃይማኖት አደባባይ ተክለሃይማኖቶች ያለው አደባባይ መጣ። ማለት ታጅበው መጡ። እዚያ ስቅላቱ ወደ 12 ሰዓት ግድም ተፈጽሟል እና እዚያው ዋለ። ወደ ማታ ያው ተነሳ። ሌሊት ጨለማ ለብሰው ነው የሰቀሉት። ወስደው አንድ ሰው አልነበረም። ሲሰቀል እናያለን ብሎ የተሰለፉት ሰዎች ሁሉ አባረሯቸው። በሰዓቱ ሄዶ ማየት የማይቻልበት ሰዓት ስለነበረ ያው 9 ሰዓት ማለት ሌሊት ነው። በዛ ሰዓት ላይ ሄዶ ይሄ ነገር ለመሆኑ ያየ ሰው የለም። ነገር ግን እኛም በቤት በኩል አንዳንድ ነገር ስንሰማ ተገድሎ እንደተሰቀለ አይነት ነገር ነው የሰማነው። ግን ያው ከነነው ሰው አውጥቶ ሲሰቅሉት ምናምን ማንኛችንም እዛ ቦታ ላይ ተገኝተን አላየንም። በስንት ሰዓት ላይ ነበር የተሰቀሉት? የምንሰማው 9 ሰዓት ከሌሊቱ እንደዚህ አይነት ነገር ነው የሰማነው። በላይ ዘለቀ በተሰቀለበት ጊዜ ጃ መንግስቱ እዛው ላይ ከአስፈጻሚዎቹ አንዱ እንደነበሩ ነው የነገሩ እና በዛን ጊዜ የበላይ ዘለቀ የስቅላት ገመድ ቋጠሮ ከግንባር በኩል ስለሆነ ብዙ ጊዜ አቆየ ለጣር ዳርጓቸው ነበር ይባላል። ክቡር ዶክተር ደጃዝማች ዘውዴ ገብረ ሥላሴ እዛ በማስፈጸሙ ጊዜ እንደነበሩ አንስተውልኛል። በመጀመሪያ ለእስረኛ በተሰጠው
የቁምጣ ልብስና ቁምጣ ሸሚዝ በተራ ሰውነት እንዲሰቀሉ የሚል ነገር ስለነበረ በኋላ ደጃዝማች ዘውዴና ጀነራል አሰፋ ደምሴ ልፍኝ አስከልካዩ ተነጋግረው ለጃንሆይ በመግለጽ በለበሱት ልብስ ወይም በራሳቸው ልብስ እንዲሰቀሉ የሚል እንዳስደረጉ ነው። ከዛ ስቅላቱን ለመፈጸም ገመዱ አንገታቸው ላይ ሲገባ አሰፋ እባክህ የገመዱን ማነቆውን መሸምቀቂያውን በፊቴ በኩል እንዳይሆን ወደ ኋላ እንዲዞር አድርግልኝ ጣር እንዳይበዛ ብሎ ጠይቋቸው ጀነራል አሰፋ መቋቋም አቅቷቸው ይህን ጥያቄ ጥለው እንደሄዱና በአግባቡ እንደተፈጸመ ነግረውኛል። በዛም አለበዚህ ጄኔራሉ ሞቱ። የመፈንቅለ መንግስት ሙከራው በስርዓቱ ላይ ምን ትቶ አለፈ? እንግዲህ ይህንን በሁለት በኩል ብናየው፣ አንደኛ በመንግስት በኩል ያየን እንደሆነ ንጉሠ ነገሥቱ ከዛ ስልጣናቸው ላይ ተመልሰው እንደተቀመጡ ብዙም ደንታ ይሰጣቸው አይመስልም። እንዲያውም ከስንዴ መሀል እንክርዳድ አይጠፋም የሚል አይነት ፍርድ ነው ያሳለፉት። ለነገሩ ይሄ መፈንቅለ መንግስት ቀይ መብራት እንደ ቀይ መብራት ነበር፣ የአደጋ ምልክት ነበር። ንጉሠ ነገሥቱ ግን አፋዊ አትሊስት ከሚናገሩት ብዙ የተገነዘቡ አይመስልም። እንግዲህ ወደፊት መረጃ ስናገኝ ምናልባት የተለየ አተረጓጎም እንሰጥ ይሆናል። ይሁን እንጂ ሁኔታው ደግሞ አስገድዶ የተደረጉ ለውጦች አሉ። አንደኛ በሞቱት የቀድሞ ሚኒስትሮች ቦታ ወጣት የሆኑ ትንሽ የተሻለ የተማሩ ሚኒስትሮች በግድ መሾም ያስፈልግ ነበር እና ይሄ መጠነኛ ለውጥ ማምጣቱ አይቀርም በቢሮክራሲው አካባቢ። ሁለተኛ የመሬት ይዞታ ለመጀመሪያ ጊዜ በፓርላማ መነሳት ጀመረ። እርግጥ በጣም ጠለቅ ያለ የመሬት ማሻሻል ጉዳይ ሳይሆን የጭሰኝነትን ጉዳይ እንዴት አድርገንን ስርዓት እናስይዘው የሚል ዞሮ ዞሮ ግን ያልተሳካለት ውይይት በፓርላማ አካባቢ መካሄድ ተጀመረ እና ምናልባት ይሄ ጉዳይ ከዚሁ ከመፈንቅለ መንግስቱ ጋር ሊያያዝ ይችላል። ይሄ በመንግስት በኩል ነው። እንግዲህ በተቃዋሚ ወገን ያየን እንደሆነ ችም ትልቅ እንድምታ ነው ያለው የዚህ መፈንቅለ መንግስት። አንደኛ የንጉሠ ነገሥቱ ኃይል የማይገሰስ የማይደፈር ነበር የሚመስለው ከዛ በፊት። አሁን ግን ሊደፈር ሊገሰስ እንደሚችል ንጉሠ ነገሥቱ ሰው ሊሆኑ እንደ ሰው ልንቃወማቸው ህዝብ ሊቃወማቸው እንደሚችል ያመለከተ ይመስለኛል። ሁለተኛ ይሄ መፈንቅለ መንግስት ምናልባት ከዛ በፊትም ሌሎችም ሴራዎች፣ አድማዎች ተካሂደው ነበር እና የእነሱ ሁሉ ማሳረጊያ ማለት ይቻላል። ከዛ በኋላ ትግል መልኩን እየለወጠ ከሴራና ከአድማ ወደ ህዝባዊ አመፅ፣ ወደ ህዝባዊ ተቃውሞ፣ በተለይም ደግሞ ተማሪዎች የተማሪው ንቅናቄ እየጎላ መምጣት የጀመረው ከዛ በኋላ ነው። እንደሚታወቀው ለተማሪዎችም ለመጀመሪያ ጊዜ ሰላማዊ ሰልፍ የወጡት ይህንን ደግፈው ነበር። ከዛ በኋላ ነገሩ እየቀጠለ ሄዶ ያው እንደምናውቀው የተማሪው ንቅናቄ ዋና የአፄ ኃይለ ሥላሴ መንግስት ተቃዋሚና የመጨረሻውም መቃብር ቆፋሪ ለመሆን በቃንን ማለት እንችላለን። በታሳሱ ግርግር ያለፉት ወንድማማቾች የት እንደተቀበሩ እስከዛሬ አይታወቅም። ቤተሰቦቻቸው አስከሬኑን ከመከልከል ሌላ የደረሰባቸው ችግር ይኖር ይሆን? ብዙም ባላስታውስ እድሜ እየገፋ ሲሄድ እናቴ አንዳንድ ነገር ትነግረኝ ነበረ። አንደኛ ነገር ልክ የድርጊቱ ሲደረግ ምናልባት ከራሳቸው ከንጉሱ አካባቢ ከጃንሆይ አካባቢ ላይሆን ይችላል ከአዲስ አበባ ክልል እንድትወጣ የሚሉ እንደ ትእዛዝ እንደታዘዘች እንደነበረ እና እርስት ምናምን ደግሞ ያው የሚጠቀሙበት የነበረው ከአባቷ በውርስ ያገኘችውን ነገር ከነጀናል ምንም ያፈሩት ነገር የለም። በነገራችን ላይ ያው ከአባታቸው በውርስ ያገኙትን ነገር ሁሉ እሷም እንድትዛጣ ተደርጎ ነበር። ግን ያው ጃንሆይ ጋር ራስ መስፍን ቀርበው እቺ ሰው ምንም ያጠፋችው ነገር የለም እና እንዴት እሷስ መውረስ ትችላለች እና ይሄ ነገር እንዴት ነው ብሎ ንጉሱን አማክሯቸው ይመስለኛል። የእሷን ንብረት እናንትንማ መልሱ ብለው ያንን አስመልሰውልናል። በእውነት ለመናገር ከሆነ ግን እነሱ ይህን ድርጊት ከፈጸሙ በኋላ በእኛ ላይ ብዙ የታየ ችግር የለም። እንደውም የማስታውሰው ነገር ቢኖር ጠባቂ ሁሉ የተደረገላት ጊዜ ነበር ለቤተሰባችን አጠቃላይ እና ብዙ መጥፎ ነገር አልታየም። በጊዜው ብዙ ስቃይ የደረሰብኝ
ከኔ ተስቀይ አላደፍኩም እነዚህ እንግዶች ላይ ከዳሳደኩ ያው ባለቤቴም በሽታ ተሰቃይ ተሞቱ እነዚህ ልጆች በእውነቱ አንድም ነገር አባትዬ እየተወላቸው ነገር የለም ስማኝ ነገር ያለቃ ነዋይ አሮጌ ቤት ገዳም ሰፈር ለእና ብስቶ የተናዘዙለት እሱም ቢኖር አላገኝ ደግሞ እሱ ሲፈረድለት ደግሞ ህይወቱን ማዕረጉን ተገፎ ሞት ስቅላትና በላቡ ያፈራውን የሚል ነው ፍርዱ እንጂ አባቱን የእናቱ ቢወረስ የሚል ፍርድ የለውም። ከፍርዱ ተላልፎ ግን የልብ የአባቱን ያችን አሮጌ ቤት የተወልዶባታል ብለው በንዛዝ የሰጡትን እሷም ሂዳለች ተሽጦ ልጆቹ ሳይጠቀሙ ሳያድጉበት። ከጄኔራሉና ወንድማቸው ሞት በኋላ እህታቸው ወይዘሮ መሰረት ነዋይ በወንድሞቻቸው ሀዘን ተሰቃይተው እሳቸውን በ1966 ዓ.ም አርፈዋል። መንግስቱ ነዋይ ሁለት ልጆች ግን በሴት አያታቸው አሳዳጊነት ለወግ በቅተዋል። ያልጠበቁት ነገር ማጨው ላይ ነበርኩ ራዲዮን ስሰማ ግሩም ብዬ ነው የደነቀኝ እንጂ እኔ አስቤው አላውቅም ይሄን ነገር እና ይህን አደረጉ እኔ እዛ በስብሸ ተስግቤ አዲስ አበባ መጣ ልጄ ታስራለች እሷ ስንቅ እያቀበኩ ስትፈታ ድረስ ሁለት ወር ተጉላልቼ ይህን ልጅ አንጠልጥዬ መቀሌ ገባ። መቀሌ ላይ ይህ ልጅ በደንብ አደገ። የ42 ዓመት ዕድሜ ያለው ንዋይ መንግስቱና የአንድ ዓመት ታናሹ ገርማሜ መንግስቱ በ1960ዎቹ መጨረሻ አካባቢ ከሀገር ወጥተው መኖሪያቸውን በዩናይትድ ስቴትስ አድርገዋል። የታሳስ ግርግር የሚባለውና በአሳዛኝ ሁኔታ የተጠናቀቀው የ1953 የመፈንቅለ መንግስት ሙከራ ከተካሄደ 41 ዓመታት አልፈዋል። ሙከራው ቢሳካ በሀገሪቱ ላይ ሊኖር የሚችለውን አወንታዊም ሆነ አሉታዊ ገጽታ መመለስ ቢቸግርም ጠንሳሾቹ ግን በታሪክ ያላቸውን ስፍራ መገመት የሚከብድ አይሆንም።